በጤናው መስክ የታቀዱ ግቦች እንዲሳኩና በዘርፉ የሚታዩ የመልካም አስተዳደር ችግሮች እንዲቀረፉ ሴት ሰራተኞች ሚናቸው ከፍተኛ መሆኑን የጤና ጥበቃ ሚኒስቴር የሴቶችና ወጣቶች ጉዳይ ዳይሬክቶሬት ሰሞኑን ባዘጋጀው የልምድ ልውጥ መድረክ ላይ ተገለጸ ወይዘሮ ብዙነሽ መሰረት የሴቶችና ህጻናት ጉዳይ ሚኒስትር ዴታ በመድረኩ ላይ በመገኘት እንደተናገሩት ሴቶች ተደራጅተው በሚያደርጉት ትግል ያሉባቸውን ችግሮች በተሻለ ደረጃ መፍታት እንደሚችሉ አስረድተው በጤናው ዘርፍ የሚገኙ ሴቶችም በተለያዩ አደረጃጀቶች የጀመሩትን ንቅናቄ አጠናክረው መቀጠል እንዳለባቸው አስገንዝበል። ለጤና ጥበቃ ሚኒስቴር የሴቶችና ወጣቶች ዳይሬክተሮች ዳይሬክተር ወይዘሮ የአምሮት አለም በበኩላቸው አገሪቱ የእናቶችና ህጻናትን ሞት በመቀነስ ረገድ ላስመዘገበችው ስኬት በዘርፉ የተሰማሩ ሴቶች ሚና ከፍተኛ እንደሆነ ተናግረው የዚህ አይነቱ እርስ በእርስ የሚደረግ የልምድ ልውውጥ መድረክም ሴቶች አቅማቸውን ይበልጥ እንዲያጎለብቱ እድል እንደሚሰጣቸው አስገንዝቧል በልምድ ልውውጡ መድረክ ላይ ከኦሮሚያ ክልል ከአዲስ አበባ መስተዳደር ከተጠሪ ተቋማትና ከሆስፒታሎች የተውጣጡ ሴት ባለሙያዎች የተሳተፉ ሲሆን ሞዴል ሴት ሰራተኞችም ለስኬት ያበቋቸውን ተሞክሮቻቸውን ለታዳሚው አካፍለዋል በድሬዳዋ ከተማ አስተዳደር የሳቢያን የመጀመሪያ ደረጃ ሆስፒታል በተለይ የጨቅላ ህጻናትን ጤና በመጠበቅ ረገድ ከፍተኛ ሚና እየተጫወተ እንደሆነ ተገለጸ የሆስፒታሉ ሜዲካል ዳይሬክተር ዶክተር አብዱልናሰር ሀምዛ እንደተናገሩት ሆስፒታሉ ከጤና ጣቢያ ወደ መጀመሪያ ደረጃ ሆስፒታልነት ከተሸጋገረ በኋላ የሚሰጣቸው የጤና አገልግሎት ደረጃዎች ከፍ ያሉ እንደሆኑና በተለይ የጨቅላ ህጻናትን ህክምና አገልግሎቱ የበርካታ ህጻናትን ህይወት ለማዳን ማስቻሉን ተናግረዋል አገሪቱ የጨቅላ ህጻናትን ሞት ለመቀነስ በምታደርገው ጥረት ሆስፒታሉ ትርጉም ባለው ደረጃ እያገዘ መሆኑንና የአካባቢውም ህብረተሰብ የህክምና አገልግሎቱን በአቅራቢያው ማግኘት እንዲችል እንደ ረዳው ዳይሬክተሩ አስረድቷል የሳቢያን የመጀመሪያ ደረጃ ሆስፒታል በአሁኑ ወቅት ልዩ ልዩ የህክምና አገልግሎቶችን በመስጠት ላይ ሲገኝ በቀጣይም ዘመናዊ የህክምና መሳሪያዎችን በጥቅም ላይ በመዋል የአገልግሎት ጥራቱን ለማሻሻል በዝግጅት ላይ ይገኛል የቤተሰብ እቅድ ተደራሽነትን ለማረጋገጥ የመገናኛ ብዙሀን ባለሙያዎች ከፍተኛ ሚና እንዳላቸው ተገለጸ የፌዴራል ጤና ጥበቃ ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ከኢንጀንደር ህልዝ ጋር በመተባበር በተዘጋጀው ስልጠና ላይ የሚኒስቴር መስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ አህመድ ኢማኑ እንደተናገሩት የመገናኛ ብዙሀን ሙያተኞች በተለይም የቤተሰብ እቅድ አገልግሎትን በተመለከተ የሚዘግቧቸው ዘገባዎች የተደራሽነቱን አድማስ ለማስፋት ከፍተኛ አስተዋጽኦ እንዳለው አስረድተዋል ዳይሬክተሩ አክለው በቀጣይነትም አገራችን የቤተሰብ እቅድ ተጠቃሚዎችን ቁጥር አሁን ካለበት 42 ከመቶ ወደ 55 ከመቶ ለማሳደግ እንዲቻል የሁሉም የብዙሀን መገናኛ ባለሙያዎች ርብርብ ወሳኝ መሆኑን አስታውሰዋል የኢንጀንደር ተወካይ አቶ አንባው በለጠ ስልጠናው የቤተሰብ እቅድ የእናቶች ጤና ጉዳይ ና ሌሎች ጤና ነክ ጉዳዮች አዘጋግብን የተመለከተ መሆኑን አስረድተው የቤተሰብ እቅድ አገልግሎት ተጠቃሚነትን ለማሳደግ እንዲሁም የእናቶችን ሞት ለመቀነስ በሚደረግ ውርብርብ ድርጅታቸው ከሚኒስቴር መስሪያ ቤቱ ጋር በቀጣይነትም እንደሚሰራ ተናግረዋል